ሰላም ጤና ይስጥልን ውድ ተማሪዎች በዛሬው ዕለት ደግሞ የምናየው ፓወር ፋንክሽን የሚለውን ይሆናል። የ11ኛ ክፍልን ማቴማቲክስ እንቀጥላለን ማለት ነው። በዚህ ቶፒክ ላይ እንግዲህ በዚህ ቪዲዮ የምናየው ፓወር ፋንክሽን ምን እንደሆነ በደንብ እናየዋለን። ቀላል ናት። ፓወር ፋንክሽን ምን እንደሆነ በደንብ አድርጋችሁ እንደምትረዱት እርግጠኛ ነኝ። እንግዲህ ውድ ተማሪዎች ደጋግሜ እንደምላችሁ ስፒዲ ቲዩቶር ሴንተር ላይ የምንለቃቸውን ፊዚክስ እና ማቴማቲክስ በደንብ አድርጋችሁ ፕሌሊስት ውስጥ ገብታችሁ ሲኩዌንሱን ተከትላችሁ ካያችሁት ፊዚክስ እና ማቴማቲክስ ላይገባችሁ አይችልም። ውድ ተማሪዎቼ አሁን ፓወር ፋንክሽን እንግዲህ በደንብ አድርጌ ነው ማሳያችሁ። በደንብ እንደሚገባችሁ እርግጠኛ ነኝ። እስከ መጨረሻው ድረስ ቪዲዮውን መከታተል አትርሱ። ለዚህ ቻናል አዲስ የሆናችሁ ተማሪዎች እንግዲህ ይህን ቻናል ላይክ፣ ሰብስክራይብ አድርጋችሁ የደውል ምልክቷን ብትጫኑ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። ውድ ተማሪዎች እንግዲህ ዛሬ ፓወር ፋንክሽን የሚለውን ቶፒክ ነው የምናየው። ፓወር ፋንክሽን ምንድን ነው? ፓወር ፋንክሽን አሁን ሲምፕሊ ስንረዳው f of x is equals to ax raised to n በዚህ መልክ የምትጽፉት ፋንክሽን ነው ፓወር ፋንክሽን ብላችሁ የምትጠሩት። ስለዚህ ፓወር ፋንክሽን መጀመሪያ ምንድን ነው የምትረዱት? ፓወር ፋንክሽን ሲንግል ተርም ነው፣ 2-3 ተርም የለውም። ለምሳሌ ፓወር ፋንክሽን f of x is equals to እንደዚህ ተርሞች የተለያዩ ለምሳሌ 2x² + 4x ምናምን ብላችሁ ከጻፋችሁት ይሄ ሲንግል ተርም አይደለም። እዚህ ጋር ሁለት ተርሞች ናቸው ያሉት። ስለዚህ ፓወር ፋንክሽን ሲንግል ተርም ፋንክሽን ነው። እንደዚህ 2-3 ተርሞች የሉትም ማለት ነው። መጀመሪያ የምትይዙልኝ ውድ ተማሪዎች ይሄንን ነው። ስለዚህ ፓወር ፋንክሽን አንደኛ ምንድነው? ሲንግል ተርም ነው ያለው። እንደዚህ f of x = ax raised to n ለምሳሌ f of x = 4x³ ብትወስዱት ይሄ ፓወር ፋንክሽን ይባላል። ምክንያቱም ሲንግል ተርም ነው ያለው ማለት ነው። ሁለተኛ የምትይዙልኝ ነገር ምንድነው ውድ ተማሪዎቼ? ፓወር ፋንክሽን is the product of real number። ሪል ነምበር ነው መሆን ያለባት። it is the product of real number and variable raised to a fixed real number ማለት ነው። ስለዚህ f of x = ax raised to n ይሆንና a and n ምንድነው መሆን ያለባቸው ማለት ነው ውድ ተማሪዎቼ? ሪል ነምበር ነው መሆን ያለበት ማለት ነው። ስለዚህ ፓወር ፋንክሽንን እንደዚህ ብለን ገለጽ ነው ማለት ነው። ስለዚህ ፓወር ፋንክሽንን እንደተረዳችሁት አሁን በጣም እርግጠኛ ነኝ ውድ ተማሪዎቼ። ፓወር ፋንክሽን ማለት ሲንግል ተርም ፋንክሽን ነው ፈርስት። ሁለተኛ it is the product of real number and a variable raised to a fixed real number ማለት ነው። እና n ሪል ነምበር ናቸው፣ x ደግሞ ቫሪያብል ነው ማለት ነው። እንግዲህ ውድ ተማሪዎች እነዚህ ነገሮች ነው ማየት ያለባችሁ። ስለዚህ ፓወር ፋንክሽን ማለት ሲምፕሊ ዲፋይን ስናደርገው እንደዚህ ነው ማለት ነው። ስለዚህ እዚች ጋር የተጻፈችላችሁን ነገር በደንብ አድርጋችሁ ያት። ፓወር ፋንክሽን ምንድነው? እዚህ ጋር ፓወር ፋንክሽን ላችኋል። ፓወር ፋንክሽን is a function with a single term እችን ነው የምትይዟት። Power function is a function with a single term that is the product of real number። በዚህ ኬዝ ሪል ነምበራችን ማናት? a ያልናት ናት። and a variableአችን ማን ነው? x ነው። a variable raised to a fixed real number እዚህ ጋር another fixed real number n አለችን ማለት ነው። ስለዚህ ፓወር ፋንክሽን f of x = ax raised to n ነው የሚሆነው ማለት ነው። ስለዚህ aችን ምንድነው? ሪል ነምበር ነው። nም ሪል ነምበር ነው የሚሆነው ማለት ነው። ስለዚህ ፓወር ፋንክሽንን ስንጽፈው በዚህ መልክ ነው የምንጽፈው። እዚህ ጋር እንደምታዩት f of x ax raised to n ነው። ስለዚህ where a and n are real numbers and a is called the coefficient። ስለዚህ n ምንድነው የምንላት? ቺን n ኮኤፊሺየንት ነው የምንላት ማለት ነው። እንግዲህ ውድ ተማሪዎቼ ፓወር ፋንክሽን ይሄ ነው። ስለዚህ ፓወር ፋንክሽንን በደንብ አድርጋችሁ እንድትረዱት አሁን የተወሰኑ ጥያቄዎችን እንሰራለን። እንግዲህ ውድ ተማሪዎች እንደምታዩት ፓወር ፋንክሽን እንዲገባችሁ እነዚህን ጥያቄዎች እንያቸው። እስቲ ይሄን ኤግዛምፕል በደንብ አድርጋችሁ ተመልከቱት። እዚህ ጋር የተሰጧችሁ ነገሮች አሉ። ስለዚህ ፓወር ፋንክሽን ምን እንደሆነ በደንብ በእነዚህ መረዳት ትችላላችሁ ማለት ነው። ሶ ጥያቄውን ነው which of the following functions are power functions ይላችኋል። የመጀመሪያውን ተመልከቱት። which of the following functions are power functions ነው የሚላችሁ። ስለዚህ የመጀመሪያው f of x = 2 raised to x አሁን እስቲ ፓወር ፋንክሽን ነው ወይስ አይደለም? እስቲ በደንብ አድርገን እንየው። f of x ምንድነው የሚላችሁ? f of x = 2 raised to x ፓወር ፋንክሽን ነው ወይስ አይደለም? f of x = 2 raised to x አሁን ይሄን ብትወስዱት this is not power function ፓወር ፋንክሽን አይደለም። ለምንድነው ፓወር ፋንክሽን ያልሆነው? ፓወር ፋንክሽን ማለት f of x ax raised to n a variable raised to real number ነው። እዚህ ጋር a real number raised to
ቫሪያብል ነው ኮንስታንት ነምበር ሬዝድ ቱ ቫሪያብል ነው እዚህ ጋር ግን ፓወር ፋንክሽንን ዲፋይን ስናደርገው ምንድነው ያልነው ቫሪያብል ሬዝድ ቱ ሪል ነምበር ነው መሆን ያለበት ስለዚህ ይሄ ምን አይደለም ማለት ነው ፓወር ፋንክሽን አይደለም ምክንያቱም ቱ ቫሪያብል ስላልሆነ ማለት ነው ቺኛዋ ምን መሆን ነበረባት ሪል ነምበር ፓወር ፋንክሽን እንዲሆን ቺኛዋ ቫሪያብል ሆና ቺኛዋ ሪል ነምበር ነው መሆን የነበረበት እንጂ እንደዚህ 2 raised to x ፓወር ፋንክሽን አይደለም ማለት ነው እንግዲህ ውድ ተማሪዎቼ a ፓወር ፋንክሽን አይደለም ማለት ነው ስለዚህ የመጀመሪያውን ካየነው f of x 2 raised to x ፓወር ፋንክሽን አይደለም እንደውም ይሄ ምንድነው ብለን የምንጠራው ኤክስፖኔንሻል ፋንክሽን ነው እንጂ ፓወር ፋንክሽን አይደለም ማለት ነው ስለዚህ b ላይ እንምጣ b f of x = 4 አሁን ፓወር ፋንክሽን ነው ወይስ አይደለም f of x = 4 ስታዩት ምንድነው የሚመጣው እንግዲህ f of x = 4 እንግዲህ ነው f of x = 4 ይሄ ፓወር ፋንክሽን ነው ወይስ አይደለም ውድ ተማሪዎች እንግዲህ ይሄን ነገር አትርሱ any number raised to 0 ማለት 1 ነው አይደል ለምሳሌ 2 raised to 0 ኮንሰርን ነው 1 ነው 4 raised to 0 ብንወስደው 1 ነው any variable raised to 0 ብንወስደው 1 እንደሚመጣ እናውቃለን ስለዚህ ይሄንን ምን ብለን መጻፍ እንችላለን f of x = 4 x raised to 0 ብለን መጻፍ እንችላለን ምክንያቱም x raised to 0 ምን ስለሆነ ማለት ነው 1 ስለሆነ ማለት ነው እንግዲህ ውድ ተማሪዎቼ ስለዚህ ይሄ ካያችሁት ኮንስታንታችን እዚህ ጋር ሪል ነምበር ነው እንደምታዩት ኤያችን ሪል ነምበር ነው ስለዚህ እቺ ቫሪያብል ናት raised to 0 ራሷ ምንድናት ሪል ነምበር ነች ስለዚህ ፓወር ፋንክሽን ነው ማለት ነው ስለዚህ f of x = 4 any constant function እንደዚህ ከጻፋችሁ ፓወር ፋንክሽን ነው ምክንያቱም ማንኛውንም ኮንስታንት ነምበር ምን ብለን እንጽፋለን that number times x raised to 0 ብለን መጻፍ ስለምንችል x raised to 0 ምን ጊዜም ምን ስለሆነ ማለት ነው ወደ ተማሪዎች 1 ስለሆነ ማለት ነው ስለዚህ f of x ብላችሁ any constant ነምበር ብትጽፉ ለምሳሌ 100 ብንጽፍ ይሄንን ምን ብለን መጻፍ እንችላለን 100 times x raised to 0 ብለን መጻፍ እንችላለን ስለዚህ ማንኛውም ኮንስታንት ፋንክሽን ፓወር ፋንክሽን ነው ማለት ነው እንግዲህ ወደ ተማሪዎች ስለዚህ ሲ ላይ እንምጣ እስቲ ሲ ምንድነው የሚለን ሲ ላይ የምናየው እዚህ ጋር ምንድነው f of x = x አሁን ይሄ ምንድነው ፓወር ፋንክሽን ነው ወይስ አይደለም f of x = x ፓወር ፋንክሽን ነው ወይስ አይደለም እስቲ ለራሳችሁ ተመልከቱት f of x = x ካለን ምን ማለታችን ነው እንግዲህ እዚህ ጋር እንደምታዩት f of x = x ካለን ይሄ ምን ማለት ነው f of x = x ማለት 1 አለችን ኮኤፊሺየንቱ 1 ነው ማለት ነው x raised to እዚህ ጋር 1 ነው ማለት ነው ይሄ ማለት ነው ውድ ተማሪዎች ስለዚህ በዚህ ጊዜ a አንድ ነው nም አንድ ነው ማለት ነው ስለዚህ አንድ ደግሞ ሪል ነምበር ስለሆነ f of x = x ምንድነው ማለት ነው ፓወር ፋንክሽን ነው ማለት ነው እንግዲህ ውድ ተማሪዎች እስቲ ላይ ደግሞ እንምጣ በእነዚህ ጥያቄዎች እንግዲህ ፓወር ፋንክሽን የሆኑትና ያልሆኑትን እንዴት አድርጋችሁ እንደምትለዩ በደንብ አድርጋችሁ ታውቃላችሁ ስለዚህ f of x x² ይሄ ፓወር ፋንክሽን ነው እንደምታዩት a አንድ ነው n 2 ነው ስለዚህ 1 እና 2 ሪል ነምበር ናቸው ይሄኛው ቫሪያብል ነው ስለዚህ d ፓወር ፋንክሽን ነው ማለት ነው እስኪ ኢን ጋር እንምጣ f of x = 1/x ይሄ ፓወር ፋንክሽን ነው ወይስ አይደለም እስቲ በደንብ አድርጋችሁ እዩት f of x = 1/x ፓወር ፋንክሽን ነው ወይስ አይደለም እስቲ በደንብ አድርጋችሁ ተመልከቱት f of x = 1/x አለን አይደለ ይሄን ምን ብለን መጻፍ እንችላለን f of x = 1/x means x raised to -1 ማለት ነው አይደል ውድ ተማሪዎች x raised to -1 ስለዚህ እዚህ ጋር አንድ እንዳለችን እናውቃለን ስለዚህ a አችን ስንት ነው a አንድ ነው n አችን ደግሞ -2 ነው ስለዚህ ይሄ a x raised to n ፎርማት ይዟል ማለት ነው where a = 1 n = -1 1 እና -1 ደግሞ ሪል ነምበር ናቸው ስለዚህ f of x = 1/x ራሱ ምንድነው ማለት ነው ፓወር ፋንክሽን ነው ማለት ነው ስለዚህ ይሄም ፓወር ፋንክሽን ነው ስለዚህ ወደዚህ እንምጣ 1/x² f of x = 1/x² ምንድነው እስቲ ውድ ተማሪዎች እንደምታዩት f of x 1/x² ካያችሁት ይሄን እንዴት አድርገን መጻፍ እንችላለን 1/x² የነበረውን x raised to -2 ብለን መጻፍ እንችላለን ስለዚህ ይሄም ፓወር ፋንክሽን ነው እዚህ ጋር a አችን አንድ ነው n አችን -2 ነው ስለዚህ f of x 1/x² ራሱ ፓወር ፋንክሽን ነው ማለት ነው ይሄኛው ወደ g እንምጣ እስቲ ይሄ ምንድነው የሚለን f of x = the square root of x ይሄን ምን ብለን መጻፍ እንችላለን f of x = the square root of x ማለት ምን ማለት ነው ወደ ተማሪዎች x raised to 1/2 ማለት ነው አይደል x raised to half ማለት ነው ስለዚህ በዚህ ኬዝም
ኤያችን 1 ነው ኤን ደግሞ 1/2 ሁለቱም ሪል ነምበር ስለሆኑ f of x equals to root of x ራሱ ምንድነው ማለት ነው ፓወር ፋንክሽን ነው ማለት ነው ስለዚህ ይሄንንም እንየው hን እንየው እስቲ ውድ ተማሪዎች f of x equals to the cube root of x ነው የሚላችሁ እንዴት መጻፍ ትችላላችሁ x raised to 1/3 ብላችሁ መጻፍ ትችላላችሁ the cube root of x means x raised to 1/3 ነው the square root of x ማለት እዚህ ጋር ሁለት እንዳለች ታውቃላችሁ the square root of x ማለት x raised to 1/2 ማለት ነው እዚህ ጋርም ከመጣችሁ h ላይ ከመጣችሁ f of x equals to the cube root of x እንደዚህ መጻፍ እንችላለን ሶ በዚህ ኬዝ a ያችን 1 ነው a ናችን 1/3 ነው ስለዚህ ምን ማለት እንችላለን a 1 ነው n ደግሞ 1/3 ነው ስለዚህ a እና n ምንድናቸው ሪል ነምበር ናቸው ስለዚህ hም ራሱ ምንድነው ማለት ነው ፓወር ፋንክሽን ነው ማለት ነው እንግዲህ ውድ ተማሪዎች እነዚህ ነገሮች በደንብ አድርጋችሁ እንድትረዷቸው እዚህ ጋር እንምጣ እያንዳንዱ መልስ እዚህ ጋር አለላችሁ በትክክል በትክክል ተጽፎላችኋል ፖዝ እያደረጋችሁ ማንበብ ነው ኤንስቲ በመጀመሪያ ኤንስቲ ደግመን እንየው f of x raised to x ምን አይደለም ብለናል it is not power function because it is a constant ቤዙ ኮንስታንት ነው ፓወር ፋንክሽን እንዲሆን ቤዙ ምን መሆን ነበረበት ቫሪያብል መሆን ነበረበት ማለት ነው እንግዲህ ውድ ተማሪዎች f of x raised to x is not a power function because it is a constant base raised to f variable x it is exponential function ነው እንጂ ምን አይደለም ፓወር ፋንክሽን አይደለም ቢላይ እንምጣ f of x is equals to 4 constant function ነው እንደምታዩት is a power function because it can be written as f of x is equals to 4 times x raised to 0 x raised to 0 1 ስለሆነ 4 times 1 4 ነው ስለዚህ any constant function ምንድነው constant functions are power functions ምን ጊዜም constant functionዎች በሙሉ power function ናቸው ማለት ነው ሲንን ነው ውድ ተማሪዎች c f of x is equals to x ይለናል f of x is equals to x ራሱ is a power function because it can be written as x raised to 1 እንደዚህ መጻፍ ስለምንችል it's also a power function ማለት ነው identity functions are power functions እንደዚህ አይነት ፋንክሽኖች identity function ነው የምንላቸው f of x is equals to x identity function ነው so any identity function is a power function ማለት ነው እዚህ ጋር ከመጣችሁ f of x is equals to 4 ምንድነው constant function ነው ስለዚህ constant functions are power function ናቸው identity functionዎች ራሳቸው ምንድናቸው ማለት ነው power function ናቸው ዲሌይ እንምጣ f of x is equals to x squared ይሄም power function ነው it's power function because it has a variable base አለው እዚህ ጋር እንደምታዩት and a fixed power አለው እዚህ ጋር እንደምታዩት ማለት ነው እንግዲህ ተማሪዎች እነዚህን በደንብ አድርጋችሁ ሪቫይዝ አድርጓቸው ማለት ነው ስለዚህ ዲሌይ እንምጣ f of x is equals to 1/x ነው የተሰጠን ቅድም እንዳየነው It is a power function because it can be written as f of x is x raised to minus 1 over x and x raised to minus 1 ብለን ስለመጻፍ ስለምንችል ስለዚህ reciprocal functions are power function with negative whole number power ይላቸዋል እዚህ ጋር reciprocal functionዎች በሙሉ ፓወራቸውን ኔጌቲቭ አድርገን መጻፍ ስለምንችል እንደዚህ reciprocal functions are power functions with negative whole number powers ይላቸዋል እዚህ ጋር በደንብ አድርጋችሁ አንብቡት ማለት ነው f ላይ እንምጣ f ራሱ reciprocal function ነው እንደምታዩት reciprocal functionዎች በሙሉ ኔጌቲቭ ፓወር ስለሚኖራቸው ምንድናቸው ፓወር ፋንክሽን ናቸው ማለት ነው ይሄንን 1/x ስኩዌርድን ምን ብለን መጻፍ እንችላለን f of x is equals to x raised to minus 2 ብለን መጻፍ ስለምንችል any reciprocal function is a power function ማለት ነው g ላይ እንምጣ ውድ ተማሪዎቼ g ላይ f of x is equals to the square root of x ይላል ይሄን እንዴት መጻፍ እንችላለን it is a power function አይደል is a power function because it can be written as f of x is equals to x raised to half ሶሪ ተማሪዎቼ እዚህ ጋር ማይነስ half ሳትሆን half ነው የምትሆነው ስለዚህ half ይመጣል ማለት ነው ስለዚህ f of x the square root of x is a power function because it can be written as f of x is equals to x raised to half h ነው f of x is equals to the cube root of x ስለዚህ is a power function because it can be written as f of x is equals to ምን ብለን መጻፍ እንችላለን f of x is equals to x raised to 1/3 ብለን መጻፍ እንችላለን ማለት ነው እንግዲህ ውድ ተማሪዎቼ ስለዚህ square root and cube root square root እና cube root ፋንክሽኖች ምን ጊዜ ምንድናቸው ማለት ነው ፓወር ፋንክሽን ናቸው any square root function ከወሰዳችሁት ምን ይመጣል ማለት ነው ፓወር ፋንክሽን ይመጣል እንግዲህ ውድ ተማሪዎቼ እዚህ ጋር እንደተረዳችሁት ፓወር ፋንክሽን ማለት ምን ማለት ነው ያለው ፓወር ፋንክሽን ማለት
እዚህ ጋር እንዳየነው ፓወር ፋንክሽን ማለት f of x ax raised to n ብላችሁ የምትጽፉት ፋንክሽን በሙሉ ፓወር ፋንክሽን ነው። ስለዚህ ፓወር ፋንክሽን በደንብ አድርጋችሁ እንድትረዱት ሁለት ነገሮችን ነው መያዝ ያለባችሁ። ፓወር ፋንክሽን ምንድነው? ፓወር ፋንክሽን ማለት f of x እንደዚህ የምትጽፉት ፋንክሽን ነው ax raised to n። ስለዚህ ፓወር ፋንክሽን አንደኛ ምንድነው የምትሉት? ይሄ ሲንግል ተርም ነው። ሲንግል ተርም ያለው ፋንክሽን ነው። ፈርስት ሲንግል ተርም ሊኖረው ይገባል። ሁለተኛ ምንድነው? it is the product of እዚህ ጋር እንደምታዩት it is the product of a real number and real number a ይኖራቸዋል። it is a product of real number ይላቸዋል። it is a product of real number and the variable x ቫሪያብል አላችሁ እዚህ ጋር እንደምታዩት የቫሪያብል x raised to a fixed real number ማለት ነው። ይሄን እንዳትረሱት ውድ ተማሪዎች። ስለዚህ ፓወር ፋንክሽን ላይ ሁለት ነገሮችን ነው የምትይዙት ማለት ነው። አንደኛ it is a single term ነው እዚህ ጋር እንደምታዩት single term ነው and it is the product of a real number a and a variable raised to a fixed real number n መሆን አለበት ማለት ነው። ስለዚህ ፓወር ፋንክሽን ይሄንን ይመስላል ማለት ነው። እንግዲህ ውድ ተማሪዎቼ ፓወር ፋንክሽን በደንብ አድርጎ እንደገባችሁ እርግጠኛ ነኝ። ጥያቄዎችን በደንብ አድርጋችሁ ደግማችሁ ስሯቸው። እዚህ ላይ ጻፍኩላችሁ ኖቶች ደጋግማችሁ አንብቧቸው ማለት ነው። እንግዲህ ውድ ተማሪዎች ፓወር ፋንክሽን ይሄን ይመስላል። በዛሬው ዕለት እንግዲህ ይዤላችሁ የቀረብኩት ፓወር ፋንክሽን ነው። ፓወር ፋንክሽን በደንብ አድርጎ እንደገባችሁ እርግጠኛ ነኝ ውድ ተማሪዎቼ። በሚቀጥለው ስመጣ ግራፍ ኦፍ ፓወር ፋንክሽን እንዴት አድርጋችሁ እንደምትስሉ ነው የምናየው። በዛሬው ዕለት እንግዲህ ይዤላችሁ የቀረብኩትን ነገር እዚህ ላይ ጨርሻለሁ። ውድ ተማሪዎቼ ይሄንን ቪዲዮ ላይክ እንድታደርጉ ተጠይቃችኋለሁ። ለጓደኞቻችሁ ደግሞ ይሄ ነገር ስለሚጠቅማቸው ሼር እንድታደርጉላቸው መክራችኋለሁ። እንግዲህ ውድ ተማሪዎች ስፒድ ኤዲተር ሴንተርን ይሄንን ቻናል ላይክ ይሄን ቻናል ሰብስክራይብ ያላደረጋችሁ ልጆች ሰብስክራይብ እንድታደርጉ ተጠይቃችኋለሁ። ሰብስክራይብ አድርጋችሁ የደወል ምልክቷን ብትጫኑ የሚቀጥለው ቪዲዮ ቀድሞ ይደርሳችኋል ማለት ነው። እንግዲህ እንደነገርኳችሁ በሚቀጥለው ስመጣ ፓወር ፋንክሽን ላይ ግራፍ እንዴት አድርጋችሁ እንደምትስሉ በደንብ አድርገን እናያለን። እስከዛ ድረስ ደህና ሁኑ።